السلام عليكم ورحمة الله وبركاته سلام تينا يشتلين كبراتنا كبران عدماش تمال خاشاتشين ريتنا تشولو سلام هلو ملكام كن يانگار هلو السلام نو زاري بكومنت لي بزو چاچو ست تايقو نينا برون جيگبت عام عارف پروگرام يموتر يواغا زرزروچين يجيلاچو كربيالو بزاري ولت يجاچو يكرب قواتشو يموتر يواغا زرزروچين ديوم يموتر عينتوچين بكرميا لاستمت عاچو دالو نسوم አፓች ሞተር እንደዚሁም ደግሞ TVS ሞተርና ቦክሰር ሞተርን ይሆናል የምንመለከተው እንግዲህ የነዚህ የሶስቱ ሞተሮች ዋጋ ሙሉ ለሙሉ ዘርዘር አድርጌ የማስደምጣችሁ ይሆናል ከነዚህ ሲያቸው ከነዋጋቸው ማለት ነው እንደዚሁም ደግሞ አገልግሎታቸውንም ጨምሬ የማሳውቃችሁ ይሆናል እንግዲህ ስለ ሞተር ሳይክል አቅርብልን ስትሉ የነበራችሁ ብዙዎቻችሁ እፎይታ እንደምታገኙ ተስፋ አደርጋለሁ ምክንያቱም ሙሉ የዋጋ ዝርዝሩን እንደዚሁም ደግሞ የሚሰጡት አገልግሎት በተለይ በተለያዩ ሀገራት ላይ ለትራንስፖርት የምትጠቀሟቸው ማለትም እንደ ታክሲ አገልግሎት የሚሰጡ ለንግድ ወይም ለስራ የምትፈልጓቸው ሞተሮች አሉ እነሱ የትኞቹ ናቸው ውጤታማ ሊያደርጓቸው የሚችሉት እንዲሁም ደግሞ ለሴፍቲ ወይም ደግሞ ለራሳችሁ መጠቀሚያ የምትገዟቸው ሞተሮች አሉ እነሱስ የትኞቹ ሞተር ይሻላሉ የሚሉትን ዝርዝር መረጃዎች የምንመለከት ይሆናል ከፕሮግራማችን ጋር አብራችሁን ቆዩ እንግዲህ ቪዲዮውን ላይክ ላይክ ያደረጋችሁ እንዲሁም ለቻናሉ አዲስ ሆናችሁ አብሮነት ዩቲዩብ እጅግ ጠቃሚና እጅግ ጠቋሚ የሚባሉ ምርጥ ምርጥ የመረጃ ቪዲዮዎችን የሚያቀርብ የዩቲዩብ ቻናል ነውና ሰብስክራይብ ያደረጋችሁ መቀላቀላችሁን እንዳትረሱናል እንወዳችኋለን እሺ ውድ አድማጮቻችን እንዲሁም ተከታታዮቻችን በሙሉ እንግዲህ በቅርሚያ የምንመለከተው ፕሮግራም ወይንም ደግሞ የዋጋ ዘርዘር የቦክሰር ዋጋን ይሆናል እንግዲህ ቦክሰር እጅግ በጣም ተወዳጅና እጅግ በጣም ተመራጭ ሆነ ምርጥና ድንቅ የሆነ ሞተር ሳይክል ነው በተለይ በአፍሪካዎቹ አካባቢ ላይ በጣም ተፈላጊ የሆነ ተመራጭ ሞተር ነው እሱም ተመራጭ የሆነበት ምክንያት በአፍሪካ ምድር ላይ ኮረብታማና ወይም ገጠራማ ቦታዎች ላይ በጣም የመቋቋምና እጅግ በጣም ጠንካሪ ያለው ሞተር በመሆኑ ነው እንደምታዩት እንግዲህ በሀገራችን ደረጃ አብዛኞቹ በግብርና ላይ ተሰማርተው የሚሰሩ ወንድሞቻችን ቦክሰር ሞተር ነው የሚጠቀሙት እሱ ምንድነው በጭቃውም ላይ ይሁን በርሻውም ላይ ይሁን በገረገንቲ በጣም አስቸጋሪ በሚባሉ መንገዶች ላይ በሄዱበት እጅግ የመቋቋም አቅም አለው ስለዚህ ቦክሰር ሞተርን ምርጫቸው አድርገው ብዙዎቹ ያሽከረክሩታል ይህም እንግዲህ ያው ከጥንካሬው አንጻር በተለይ በደቡብ አካባቢ እጅግ በጣም ተፈላጊ የሆነ ሞተር ሳይክል ነው ይህ ሞተር ሳይክል ደቡብ አካባቢ እንደምታውቁት በጣም ብዙ ሀገሮች ላይ ይህ ሞተር እንደ ባጃጅ ሲያገለግል እንመለከታለን እንደ ባጃጅ ስላችሁ ሰዎችን በመጫን ይተዳደራሉ የሆነ ጊዜ ላይ ፕሮግራም አቅርቤላችሁ ነበር እስከ 5 ሰው የመጫን አቅም አለው ይህ ሞተር ብያችሁ ነበር አሁን ደግሞ በተግባር መታየት ነገር ነው እንግዲህ በጣም ብዙ ሰው ሲጭኑበት ይህ ሞተር ማለት ነው ምንድነው ሽንጡ ወደ ኋላ ትንሽ ረዘም ያለ ነው በዛ ላይ ደግሞ ጥንካሬውም ለዚሁ ከባድ ጭነቶችን ለመጫን ታሳቢ ተደርጎ የተሰራ ሞተር ሳይክል ነው ይህ ቦክሰር ሞተር ሳይክል እንግዲህ ቦክሰር ሞተር ሳይክል በአሁን ሰዓት ላይ በ150 ሲሲ እየተሸጠ የሚገኝበትን ዋጋ ነግራችኋለሁ እሱም በአሁን ሰዓት ላይ 150 ሲሲው 150 ሺህ ብር እየተሸጠ ነው የሚገኘው መከጠል የምንመለከተው ደግሞ አፓችን ይሆናል አፓች ሞተር እጅግ በጣም ተወዳጅ እጅግ በጣም ዘመናዊ ለቀንጡም ሆነ ለሌላም አገልግሎት የሚሰጥ ምርጥ የከተማ ውስጥ ሞተር ሳይክል ነው እንግዲህ ይህ ሞተር ሳይክል አፓች ብዙዎቻችሁ የምታውቁት ሞተር ሳይክል ነው በ150 ሲሲ እና በ200 ሲሲ ዋጋውን ይችላልችሁ ቀርብ ያለው ከእናንተ የሚጠበቀው ይሄንን ጠቃሚና ጠቋሚ የሆነ የዋጋ ዝርዝር የሆነ ቪዲዮ ላይክ ላይክ ያደርጋችሁ እንድታበረታቱልን ነው መግዛት ለምትፈልጉ ሰዎች ደግሞ ማቅረብ እንችላለን አገልግሎቱን ማግኘት ትችላላችሁ ማለት ነው አፓች ሞተር በተለያዩ ከለሮች አሉ ጥቁር በቀይ ነጭ እንዲሁም ደግሞ ቢጫ እና ሰማያዊ ከለር አለ እናንተ በምትፈልጉት ከለር መርጣችሁ ማዘዝ ትችላላችሁ መግዛት ትችላላችሁ ማለት ነው እንግዲህ አፓች ሞተር ብዙ ጊዜ በከተማ ላይ ብቻ እንዲነዳ የሚመከር ሞተር ሳይክል ነው ምክንያቱም የሴፍቲ ወይም ከተማ ውስጥ ሊነዳ ታሳቢ ተደርጎ የተሰራ ሞተር ሳይክል ነው ገጠር ላይ ወስዳችሁ ብታሽከረክሩት ምናልባት የቆይታ ጊዜው እጅግ በጣም ያጠረ ወይም ያነሰ ሊሆንባችሁ ይችላል ምክንያቱም አገልግሎቱ በከተማ ላይ የተገደበ ነውና ብዙ ለውበት ማሻሻያ የተደረጉ ጌጣጌጦች አሉ እነዛ ጌጣጌጦች ገጠር መንገድ ላይ ተነዱ ማለት
የመውለቅ የመሰበርና ብዙ ችግር የመፍጠር ነገሮች ይታዩበታል እሱንም በተግባር ስላየሁት ነው ለማንኛውም እንግዲህ የ150 ሲሲው አፓች ሞተር በአሁን ሰዓት ላይ 195000 እስከ 210000 ብር ድረስ ይሸጣል እንደ ሀገሩ የትራንስፖርት ምናምን ልዩነት ስላለው ነው እንግዲህ ከ195000 ጀምሮ እስከ 210000 ብር ድረስ በመሸጥ ላይ የሚገኘው ይህ ሞተር ሳይክል እንደዚሁም ደግሞ በ200 ሲሲው ደግሞ 200 ሲሲው ከ240 ሺህ ብር እስከ 250 ሺህ ብር ድረስ እየተሸጠ ነው የሚገኘው ይህንን መግዛት የምትፈልጉ ለገስታችሁ ሰርፕራይዝ ማድረግ ለምትፈልጉ ሰዎች እኛን ማናገር ትችላላችሁ እኛ ጋር መጣችሁ ሙሉ ለሙሉ አገልግሎቱን መውሰድ እንደምትችሉ በአክብሮት ልነግራችሁ እወዳለሁ በመቀጠል የምንመለከተው ደግሞ እጅግ በጣም የደስደስ ያለውን ግርማ ባለ ግርማ ሞገሱን TVS ሞተርን ይሆናል TVS ሞተር ልክ እንደ ቦክሰር ብዙ ፈላጊ ያለው እጅግ በጣም ደስ የሚል ቀለል ያለ በጣም ደስ የሚል ሞተር ሳይክል ነው በተለይ ቸርኬውና ሞተሩ አካባቢ ሙሉ ለሙሉ በአልሙኒየም የተሰራ መሆኑ እጅግ በጣም አሪፍና ምርጥ ውበት የተላበሰ እንዲሆን ያደርጋል ይህም እንግዲህ TVS ልክ እንደ ቦክሰር ሁሉ ለጭነት አገልግሎት ያ ማለት ለህዝብ ማመላለሻ አገልግሎት መጠቀም የሚያስችል ሞተር ሳይክል ነው ምክንያቱም ወደ ኋላ ያለው እርዝመት ረጅም ስለሆነ ነው እንግዲህ እንደሌሎቹ ዘመናዊ ሞተሮች ጠባብ ያልሆነና ወይንም ደግሞ ወጣ ገባ ያልሆነ የመቀመጫ ዲዛይን ስላለው ነው ይህም ወጣ ገባ ስላችሁ ወጥ የሆነ የመቀመጫ ወንበር ስላለው ነው ይህም እንግዲህ ብዙ ተሳፋሪዎችን ለመጫን ያ ማለት ብዙ ስላችሁ እንግዲህ ቀድም በፒክቸር እንዲሁም በቪዲዮ እንዳሳየኋችሁ እስከ 4 እና 5 ሰው ለመጫን የግድ የወንበሩ ወደ ኋላ ረጅም መሆን ይጠበቅበታል ይህ እንግዲህ በከተማ አካባቢ ላታዩት ትችላላችሁ ገጠራማ ቦታ ላይ ግን ብዙ ብዙ የሚደረጉ ነገሮች አሉ በተለይ ጣውላ ከኋላ በመጨመርና ምን በማለት የሚገለገሉበት ብዙ ሰዎች እንዳሉ መረጃው አለኝ እንግዲህ TVS ሞተር ሳይክል እጅግ በጣም ደስ የሚል ሞተር ነው በውበትም እንዲሁም ለስራም አገልግሎትም መዋል የሚችል ነው ይህ ሞተር ሳይክል በ150 ሲሲ ነው በዋጋ ይጀላች የቀረብኩት በ150 ሲሲ በአሁን ሰዓት ላይ የተሸጠ የሚገኘው 148000 ብር ነው የተሸጠ የሚገኘው ኦሬዲ 150000 ብር እንደማለት ነው እንግዲህ እነዚህ ሞተር ሳይክሎች መግዛት ለምትፈልጉ የቴሌግራም ቻናሌን ከዲስክሪፕሽን ቦክስ በማየት እዛ ላይ ገብታችሁ ጆይን ብላችሁ ስልክ ቁጥሬን ታገኛላችሁ በዛ ልታናግሩኝ ትችላላችሁ ቴሌግራም ላይ ጻፉልኝ ፈጣን ምላሽ ታገኛላችሁ ስለ ሞተር ሳይክል እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስላል በሌላ በውብና በምርጥ ቪዲዮ እስከምንገናኝ ሰላም ሁኑ ሊቸር ሰምቱልኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ